ውድ የሀገራችን ህዝቦች የአሚዲ አድማሽ ተመልካቾች በዛሬው ፕሮግራማችን ላይ ጥያቄዎች መልስ ናቸው ለዚህች ጊዜ ለዚች ሀገር እየሆነው ላሉት በሚል ያዘጋጀውላቸውን እውነት ወደ እናንተ እንደዚህ ያቀርባለው በጥንቃቄ አድምጡ ነገሮችን በጥንቃቄ ለመመርመር ሞክሩ ውድ ኢትዮጵያውያን እናንት የሀገሬ ልጆች በረከት ግዛቸው ከአሚዲያ ዳግም ተመልሽ ይመጥቻለሁ ላይክ ሰብስክራይብ ስለምታደርጉ እጅግ አድርገን እናመሰግናለን በሀገራችን በኢትዮጵያ ላይ አዲስ መንግስት መጥቷል ሲባል ሰላም ይሰፍናል አንድነት ይመለሳል ኢትዮጵያ ከመቼውም ጊዜ በላይ ታብባለች የሚሉ በርካታ ዲስኮሮችን ሰምተን ነበረ እርግጥ ነው ኢትዮጵያ የምትነሳበት ጊዜ ቅርብ ነው አባቶች ብለዋል እውነቱም እየተመለከትንም ያለንበት ሁኔታ ይህን ነው ነገር ግን በእነዚህ ሦስት አራት ዓመታት ውስጥ በሀገራችን ኢትዮጵያ ላይ የሆነው ሁሉ እጅግ በጣም የሚገርም ነው ምናልባትም ለደቂቃዎች አብራችሁን ከቆያችሁ እነዚህን ጥያቄዎች እንደ መልስ ተቆጥሯቸዋላችሁ ብቻም ሳይሆን ከእውነቱ ጋር ፊት ለፊት ተፋጥጣላችሁ ሁሉም ነገር ድራማ ነው ሁሉም ነገር ሆን ተብሎ ከላይ እስከ ታች የተጠነሰሰ ነው እያንዳንዱ ያለፉ ነገሮች እንዲሁ በቀልድ ድንገት የመጡ እንዳይመስላችሁ እናንተ ብቻ አብራቸውን ቆዩ እንደዚህ እንደረደራለው ለምን ይመስላችኋል የሶማሌ ክልል ፕሬዚዳንት አማራ ክልልን የማይመራው ለምንስ ይመስላችኋል? መስላችኋል ሸመልስ አብዲሳ ትግራይ ክልልን ለመምራት የማይነሳው ለምን ይመስላችኋል የዘሩ ጉዳይ የትምህርት ደረጃው ወይንስ ምን ይመስላችኋል የትኛውንም ፊት ለፊት ለዚህ መልስ ተብለው የሞሉንን መልስ መሳይ ሐሰተኛ መረጃ የምታምኑ የምትቀበሉ ከሆነ መንገዳችሁ ሌላ አቅጣጫ ይዘዋል ግዴላቸውም እሱ ነው ልክ የሚመስለን የምትሉም ካላችሁ ተሳስታችኋል በሀገራችን ላይ የተነሳው የእርስ በርስ ግጭት የሁለት ቀድሞ አንድ ላይ የነበሩ ወንድማማቾች አማቾች በአመራር መንገዳቸው ላይ ያለ መግባባት ተፈጥሮ ብቻ የተነሳ ጸብ ነው ብላችሁ የምታስቡም ካላችሁ አሁንም ሌላኛው የድራማው መንገድ ላይ ነው ያላችሁት የሃይማኖት ግጭቱ ፕሮቴስታንቱ ከኦርቶዶክስ ተዋህዶ ጋር ረጅም ዘመናት ጥል ያልተፈጠረበትን አጀንዳ ድንገት መዞ እንደተጋጩ ነው የመስቀል አደባባዩን ጉዳይ የምታስቡት እስቲ መልሱልኝ የቀርቡን እንኳን የእስልምናና የኦርቶዶክስ ተዋዶ ምዕመናን ግጭትስ ድንገት ባለመግባባት የተነሳ ነው ብላችሁ የምትቆጥሩ ድምዳሜው እንደዚያ ነው ብላችሁ የምታስቡ ካላችሁ አሁንም ያላችሁበት መንገድ የተለየ ነው ያ ነው ልኩ እውነቱ ያ ነው ሃይማኖት አባቶች ዝምታ የሃይማኖት አባቶች ዝምታስ የህዝቡ በድንገት በትንሽ ትልቁ እየገነፈለ ያለው ጭወት እንዲሁ በአንድ ክስተት በአንድ ጀንበር የተነሳ ነው የሚመስላችው ኢትዮጵያ በዘመናዊ አይታ የማታውቀው ሁሉ ነገር በዚህ ሁለት ሶስት አመታት ውስጥ መከሰቱ ይህ ሁሉ የሆነው ከዚህ በፊት እንዲል የምትችልባቸው ምክንያቶች እሳይፈጠሩ ቀርተው ነው ወይስ ምን የተለየ ነገር ተከስቶ ነው ይህ ሁሉ በዚህ ሁለት ሶስት አራት አመታት ውስጥ የሆነው የታዋቂው ሙዚቀኛ የሃጫሉ ሁንዴሳ ግድያን ተከትሉም የወደሙ ንብረቶች የተገደሉ ሰዎች የሙዚቀኛውን ግድያስ ጨምሮ እንዲሁ ድንገት የተገጣጠመ ነው ከዚያ በኋላ የማይደፈሩስ የሚመስሉ ግለሰቦች መታሰር ታስረው ከተፈቱ በኋላ ዝምታቸው መብዛቱ ጊዜ አልፎባቸው ደጋፊስ አተው ነው የሚያስብል ነው የመንግስት ከትላንት እስከዛሬ ለብዙ ነገሮች ዝምታው መብዛቱ የትግስት ልክ ነው ወይንስ የዴሞክራሲ ምርታ ማሳያ ነው ብቻ ተብሎ የሚታለፍ ጉዳይ ነው ለየቱ ጉዳይ እልባት ተሰጠ የትኛዋ ጥፊ ተያዘ ከተያዙት ውስጥ እነማን ተፈረደባቸው በአማራ ክልል በባለስልጣኖቹ ላይ የተደረገው ከድራማ ያየለ የአሟሟት ዜና እንዲሁም የእንጂነር ስመኛው ድንገት ወቶ መቅረት የነ ጀነራል ሳህራ አሟሟት በዘር በሃይማኖቶቻቸው የተሰደዱ የተገደሉ አሟሟታቸው ብቻም ሳይሆን የተቀበሩበት መንገድ በራሱ እጅግ ዘግናኝ የሆነ በርካቶችን በዚች ሀገር ላይ ለተመለከት ነው ሁሉ የመንግስትም የህግም የህግ አስፈጻሚ ተቃዋሚዎችን መጨረሻ ፍትህ አልባነት ብቻም ሳይሆን በነሱ ላይ ሌላ እየተጨመረ እዚህ ተደረሰ ታዲያ ኒህ ሁሉ ድንገት የሆኑ ናቸው በቃ እንደዚህ ያነመን የጦርነቱ ጅማሪ ቀስ በቀስ ደርቶ በርካቶችን ግራ ባጋባ ሁኔታ አዲስ አበባ ለመግባት በሚያስችል ቁመና ላይ ደርሶ የነበረው በእናቶ ጌታቸው ረዳ የሚመራው ቡድን ዳግም ድራማ በሆነ መንገድ ወደኋላ መፈርጠጥ ይህ ሁሉ በሁለቱም በኩል የሚሰጥ የነበረውም ነገር ሁሉ እንደዚያው እንደተነገረን እንዳደመጥነው ነው እንደተመለከት ነው በተአምራት የተሞሉ ነበሩ ወይንስ ከጀርባው ሌላ ጉድ ነበረ በቅርቡ የመስቀል አደባባዩ የወይብላ ማርያሙ የጎንደር የስልጤ ወራቤ ሁሉም ጉዳይ ያነሳ ናቸው ሁሉ በቀጣይም ጫፍ ጫፉን እየተመለከትን ያለ ነው የዳግም ጦርነት ጅማሬና ቅርጹን ቀይሮ ሊፈነድ ያለው የሃይማኖት ሽኩቻ ሁሉን ምን ብላችሁ የምታስቡት ይህ ሁሉ የሆነው የሚሆነው መንግሥት ሳያቅስ ነው ህዝቡስ ሳይገባው ነው ሚዲያው ላይ ያሉት አካላት ሚስጥሩ ሳይገለጥላቸው ነው እየሆነስ ያለው እንጠይቃለን ጥያቄዎች ሁሉ መልስ ናቸው እያለን ለምንስ እንደባበቃለን ለምንስ እንወሻሻለን። በዚህስ ሁሉ ጀርባ ያሉት እነ የአረብ ባለስልጣናት የግብፅ ጀሌዎች አሜሪካና እንግሊዝ ብቻ ናቸው ሸኔና ሌሎች በውስጥ ያሉ ሰርጎ ገብ ባንዳዎችስ እነሱስ ብቻ ናቸው ይህንን እየፈጸሙ ያሉት እስቲ መልስ ስጡኝ ውድ የሀገራችን ህዝቦች እኛ መጠየቃችን እንቀጥላለን መንግስት ሆይ ቢያንስ እጅግ በጣም ብዙ የሆኑ ላለመለስካቸውና ለፈጸምካቸው ጊዜን ለማቆየትም ሆነ ለተለያዩ አጀንዳዎች ያለፍንህን ትተህ ለቀጣዩ ጥቂት ጊዜ አስብበት ቢያንስ ህዝቡን የቀደም ክብ ይመስልህ ቢያንስ በድራማዎች ከተተማመንክ ምን አልባት የአመራር አንዱ ጥበብ ይህ መስሎ ከታየ ከታያችውም ሞት የሚባል ፈጣሪ አስቀምጠው የጊዜ የገደብ መጥቶ ሊጠራርግህ ከስር ያሉ ሹማሙንቶችህንም ሊጠራርጋቸው ይችላልና እያንዳንዱ ባለስልጣን ይሄንን አስቡ ከዚያ ሲቀጥልም ይቺን ምድር በጾም በጸሎት በዱር በገደሉ የሚጠብቋትን አባቶች በከተማ በገጠሩ የዋው የእናት አባቶች ጸሎት ለቅሶን ባትፈሩ ባይከብዳችሁ እንኳን የዓለም የፍጻሜዋ ጊዜ እየደረሰ እንደሆነ ምን ነው መታዘባቃታችሁ ቢያንስ በፖለቲካና በሃይማኖት ስም የለበጣችሁት የምትከተሉት ብልጽግና ያስተምሯችሁ ምን ነው ይሄንን አላሳውቃችሁ አላችሁ መንግሥት ሆይ በየስር ያሉትን እንኳን ለኢትዮጵያ ይቅርና አቋማችን ላሉት ለዘራቸው ለሃይማኖታቸው ለቤተሰቦቻቸው ግድለሽ የሆኑ የሰው አውሬዎችን ለይተ ከስር አውጣ ካሉሁም ጨካኝ ከሆኑ ጫካ ካሉ ሰይፍ ካስታቀፍካቸው ይልቅ ጸሎትን ሰይፍ ያደረጉ አባቶችን ፍራ ካልገባህም አጠገብ ያሉትን በጦር አመራርነታቸው እንደዚህ ሁኑ በዚህ ግቡ በዚህ ውጡ እያሉ ወታደሮችን የሚልኩትን እንዲሁም ተኩሱ ምቱ ከሚሉት ወታደሮች የወታደር አመራሮች በላይ አሁን ለጊዜው ባልገባኝ ሁኔታ አጠገብ በብዛት ለተኮለኮሉት የቅዱሳኑን ማንነት ጠንቅቀው የሚያውቁት አካላት ብዙ አሉና እነሱን ጠይቀ ስለ ቅዱሳኑ በዱር በገደሉ ስለዚች ሀገር የሚጸልዩ እቺን ሀገር ስለሚጠብቁ አባቶች ጠይቀ ተረዳ አድምጥ እረፍ እነሱ የተነሱ ለታ መግቢያ ይጠፋሃል ግድ እነሱ ምናልባት እኚህ በመንግሥት ደረጃ የተዋቀሩት ወታደሮች አሁን ከሚመጣው ጥፋት አያድኑኝም ብለ ምናልባት በጫካ ከሰበሰብካቸውም በላይ ኃይላቸው ቃላቸው የፈጣሪ ቃል የሆኑ ቅዱሳን ሲነሱ መድረሻ ከሚጠፋ አሁኑኑ አድመጥ እኛ ታናናሾችም ይሄ ገብቶናል ምን ነው አላስተውላልክ ህዝቦች በሚሆኑ አትሸበሩም ካየነው የሚበስ ከፊታችን አይጠብቀንም አሁን ጊዜው የኢትዮጵያውያን ነው እናንት የሀገሪ ልጆች ከጥቂት ከሚጠፉት ጋር አታብሩ ውድ ኢትዮጵያውያን ደጋግሜ የምናገረው አንድ እውነት አለኝ ኢትዮጵያ በእውነትም ትነሳለች የአባቶች ቃል አባቶች ትንቢታዊ መልእክት ቃል በቃል ሆኗል ያንን የትንቢታዊ መልእክት ተከትለው ይዘው ለስም ለዝና ለገንዝብ ማካበቻ በሚል በየፌስቡኩም በየዩትዩቡ እንዲሁም በሌሎች ገጽ ጭምር ፊታቸውን በማስመታት ህዝቡን ራ ገብቷቸው ግራ የሚያጋቡም አሉና መንግስት አሰራር ብቻም ሳይሆን ከእነዚህ አይነት አባቶች ራሳችሁን እየጠበቃችው ታላቋን ኢትዮጵያ ታላቅ የምትሆነዋን ኢትዮጵያ ታላቅ ሆና አለምን የምታስተዳድረው አንታችን ኢትዮጵያ አባቶቻችን የነገሩንን ኢትዮጵያ በተስፋ እንጠብቅ እርግጥ ነው ድግድቁ ጨለማውም ያስፈራል ብርሃኑ ግን ቀርቧል ሊነጋ ሲል ይጨልማል አይደል ነገሩ ግድ የትላንቱን ያለፉትን ሦስት አራት ዓመታት ውስጥ ያየናቸውን ጉዶች ሁሉ ትኩረት ስጡበት ነገን ለመሻገር እሱ ብርታት ይሆናቸዋል ሁሉም ነገር ድራማ ነው ሁሉም ነገር ቀድሞ የታሰበበት ነው አሁን አሁን ሊሆንላችሁ ያልቻለውም በቀዱ ሳኑ ጸሎት እንደሆነ እወቁ ኢትዮጵያ ወደ ትንሣኤዋ እየመጣች እንደሆነ ያንን እነሱ በሚገባ ያውቁታል አዎ በዚህ ውስጥ የተካተታችው እውነቱን የምታውቁ ባለስልጣናት መሆናቸው በዚህ ጉዳይ ላይ እውቀቱም እምነቱም ያላችሁ በርካታ ምሁራን አክቲቪስቶች እንደዚህ አይነት ቃላቶችን እንደዚህ አይነት መልእክቶችን እንደተራታስቡ አታስቡ ግዴላችሁም ከፍ ለማድረግ የተወሰደባችሁን ብኩርና እንዲመለስላችሁ የታናናሾቻችሁን ድምፅ ስሙ እግዚአብሔር በሁሉም ያወራል ማን ያድምጥ እናንቴ ልጆች አ ሚዲያ ላይ ነበራችሁ ታናሽ ወንድማችሁ በረከት ግዛቸው እንደ ትላንቱም ዛሬም ከአ ሚዲያ ጋር አብሬያችሁ ቆየውኝ እውነት እውነቱን እየተናገርን ወደፊት እንቀጥላለን ኢትዮጵያ ታላቅነቷን ትኖር ላይክ ሰብስክራይብ ብቻም ሳይሆን ሼር ስለምታደርጉ ያንንም አሁኑኑ ስለምታደርጉ ለብዙሃንም ስለምታደርሱ እጅግ አድርገን እናመሰግናለን ሰላም ለአገራችን ሰላም ለምድራችን በነገው ፕሮግራም እስከምንገናኝ ክብራትና ክብራን ጤና ይስጠልኝ